DW زينة. إنا استلنا ندمنا مشاتش ودمجوش بقدمي أمارس تزينا وشونا سمالو بسمين إثيوبيا نورة تامتات بزلق أو يرس برست أورنت لإثيوبيا من قصد دقاف سيسات وينبرو يإرترا وطار دروش كتغرايك اللين شرنا أكسوم كتموش لك أو ودى دمبر بكل عمر طوال سيل يأين مانيوش انت أكسو زاري رويتر سيزينا قلقلو تزقبه كهج جاكباب ويجي يتفز أميالو إسر باش تكوى يكم سيل يأتوبيا سباي مبتوش قوبا إي زاري باوت أو مغريج عاسها السبا إسامقو أهونم تبقى وندمو إبسا ممهرت مسكر مابران جمرو يتلا يو يتفوكا كاري بارتيا بالاتنا مراروش لا إسراتي يتفز أمنو سيل باوت أو مغريج عاتك سوال بلفوت هاي عمتات بقلم زوريا ودى عندشي سبات متويم متأقو غازيت انيوش تغلو عالسيل يغازيت انيوش مبتت تكرا كاريو درجت عند بتنات يتدقفن من رجا يفاد رقا يراقنا سوريا لبزوهن مقنانيا سرا ادقينيا اقروشنا تشوم تبلوال በዓለም ዙሪያ የሚገኙ የእግር ኳስ አፍቃሪዎችን ጨምሮ የዓለም ታዋቂ ሰዎች በብራዚሉ የእግር ኳስ ንጉስ ፔሌ ከዚህ ዓለም በሞት መለየት ሀዘናቸውን እየገለጹ ነው ዜናው በዝርዝር በሰሜን ኢትዮጵያ ለሁለት ዓመታት በዘለቀው የርስ በርስ ጦርነት ለኢትዮጵያ መንግስት ድጋፍ ሲሰጡ የነበሩ የኤርትራ ወታደሮች ከትግራይ ክልል ሽረና አክሱም ከተሞች በመውጣት ወደ ድንበር በኩል አመርተዋል ሲል የአይን ማኞችን ጠቅሶ ዛሬ ሮይተርስ ዜና አገልግሎት ዘገበ። የኤርትራ ወታደሮች የትግራይን ክልል ሙሉ በሙሉ ለቀው መውጣታቸው ይሁን አሊያም ካንዳንድ ከተሞች ማፈግፈጋቸው ግልጽ አለመሆኑን ሮይተርስ አያይዞ ዘግቧል። የኤርትራ ማስታወቂያ ሚኒስትር አቶ የማነ ገብረ መስቀል ለዜና ወኪል ሮይተርስ የኤርትራ ወታደሮች ስለመሆናቸው ወይም አለመሆናቸው ማረጋገጥም ሆነ አለማረጋገጥ አልቻሉም። ዛሬ ምንጭ ሮይተርስ ዛሬ በዚህ ጉዳይ ላይ የትግራይ ኃይሎች ቃል አቀባይ ጌታቸው ረዳንም ሆነ የጠቅላይ ሚኒስትር አብይ አህመድን የብሔራዊ ደህንነት አማካሪ ሬድዋን ሁሴንን ጠይቆ ምላሽ እንዳላገኘም ዘግቧል። በአክሱምና በሽሬ የሚገኙ የእርዳታ ሰራተኞች እንደተናገሩት ግን ትናንት ሐሙስ በበርካታ የጭነት መኪናዎችና ተሽከርካሪዎች ላይ የተሳፈሩ የኤርትራ ወታደሮች የጠረፍ ከተማ ወደ ሆነችው ወደ ሽራሮ ሲያመሩ ማየታቸውን ተናግረዋል። አንድ የእርዳታ ሰራተኛ እንደተናገረው ከሆነ ደግሞ ተሽከርካሪ ላይ ተሳፍሮ የነበሩት የኤርትራ ወታደሮች ወደ ሽራሮ ሲያመሩ እጃቸውን በመሰናበት እያውለበለቡ ነበር ሲል መናገሩን ሮይተርስ ዜና ወኪል ዘግቧል። ዶቼ ቬለ ስለ ሁኔታው ከትግራይ ክልል ባለስልጣናት ተጨማሪ መረጃ ለማግኘት ያደረገው ጥረት አልተሳካም። ከህግ አግባብ ውጪ የተፈጸመ ያለው እስር ባስቸኳይ ይቁም ሲል የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ዛሬ ባወጣው መግለጫ ጠየቀ። በአዲስ አበባ ከተማ አስተዳደር ስር የሚገኙ የመንግስት ትምህርት ቤቶች የኦሮሚያ ክልል ባንዲራን መስቀልንና መዝሙርን መዘመርን ተከትሎ በተነሳው ግጭት ምክንያት ሁከት አስነስታቸዋል ተብለው ተጠርጥረው ስለታሰሩ ተማሪዎችና ፖለቲከኞች ጉዳይ ከሚመለከታቸው አካላት ኢሰመጉ ማብራሪያ ቢጠይቅም ምላሽ አለማግኘቱን አስታውቋል። ክልላዊ ባንዲራውና መዝሙሩ አዲስ አበባ ከተማ ውስጥ በሚገኙ ትምህርት ቤቶች ይተግበር አይተግበር በሚል ተቃውሞና ግጭት ተጠርጥረው ታስረዋል የተባሉ 9 ተማሪዎች ታህሳስ 3 ቀን በፖሊስ ተይዘው ታህሳስ 7 ዕለት በአዲስ አበባ ከተማ መስተዳድር የመጀመሪያ ደረጃ ፍርድ ቤት ንፋስ ስልክ ምድብ ችሎት ቀርበው ጉዳያቸው መታየቱን ኢሰመጉ ጠቅሷል። ፍርድ ቤቱ ተማሪዎቹ እንዲፈቱ ውሳኔ የሰጠ ቢሆንም ፖሊስ ለከፍተኛ ፍርድ ቤት ይግባኝ በማለቱ ታህሳስ 11 ጉዳያቸው ዳግም መታየቱንና ከፍተኛ ፍርድ ቤት የስር ፍርድ ቤትን ውሳኔ ያጸና ቢሆንም ፖሊስ ውሳኔውን ወዲያውኑ ለመፈጸም ፈቃደኛ ለመሆኑን ኢሰመጉ አስታውቋል። ይሁንና ተማሪዎቹ ታህሳስ 13 መፈታታቸውንም ኢሰመጉ ገልጿል። ከተማሪዎቹ በተጨማሪ ከዚሁ ችግር ጋር ተያይዞ የመላው ኢትዮጵያ አንድነት ድርጅት መኢአድ ከፍተኛ አመራር መምህር ዘመነ ጌቴ ሁከትና ብጥብጥ በማስነሳትና ንብረት በማውደም በሚል ተጠርጥረው መያዛቸውና ከፍርድ ቤት ውሳኔ ውጪ ከእስር አለመፈታታቸውን ኢሰመጉ አስታውቋል። ከዚህ ሌላ በምርጫ ክልል አደረጃጀቶች መሰረት በደራሼ ልዩ ወረዳ ኢሰመጉ ስራ ላይ የነበሩ ያላቸው የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ አባላትና አመራር መታሰራቸውን ገልጿል። 5 የኢዜማ ፓርቲ የምርጫ ክልሉ አባላትና አመራር በጸጥታ ኃይሎች ተይዘው ወደ አልታወቀ ስፍራ መወሰዳቸውን አክሎ
ኢሰመጉ ይፋ አድርጓል። ጠበቃ ወንድሙ ኢብሳ ታሳሳ 11 በኦሮሚያ ክልል ፊንፊኔ ዙሪያ የመጀመሪያ ደረጃ ፍርድ ቤት ችሎትን በመድፈር በሚል ተከሰው 4 ወር ተፈርዶባቸው በሰበታ ማረሚያ ቤት እንደሚገኙና ይግባኝ መጠየቃቸውን ኢሰመጉ ካሳሰባቸው መረጃዎች ካሰባሰባቸው መረጃዎች ለማወቅ መቻሉን አስተውቋል። በጋዜጠኛ ሰለሞን ሹሙዬ በመምህርት መስከረም አበራ እንዲሁም በተለያዩ የተፎካካሪ ፓርቲ አባላትና አመራር ላይ እስራት የተፈጸመ መሆኑን የገለጸው ኢሰመጉ ይህ መግለጫ አስቆጣበት ጊዜ ድረስ የተወሰኑ የተፈቱ ቢሆንም አሁንም በእስር ላይ ያሉ እንዳሉ መረዳቱን ኢሰመጉ ዛሬ ይፋ ባደረገው መግለጫ ያሳያል። ኢሰመጉ ወደ አልታወቀ ስፍራ የተወሰዱትና ያሉበት የማይታወቁ ያላቸው ፖለቲከኞች ጉዳይ በሕግ አግባብ በግልጽ እንዲታይ እንዲሁም ይህንን እገታ ያደረጉ አካላት ተጠያቂ እንዲሆኑ ሲል ጥሪ አስተላልፏል። ከኢሰመጉ ማብራሪያ እንዲሰጡ በደብዳቤ የሚጠየቁ የተለያዩ የመንግስት መስሪያ ቤቶች አፋጣኝ ሆነ ምላሽ በመስጠት መረጃ የማጋራት ኃላፊነታቸውን እንዲወጡም አሳስቧል። አድማጮች በመከታተል ላይ ያላችሁት ከዶቼ ቬለ በቀጥታ የሚሰራጨውን የምሽቱን የዓለም ዋና ዋና ዜና ነው። በአለፉት 20 ዓመታት በዓለም ዙሪያ ወደ 1700 የሚጠጉ ጋዜጠኞች ተገድለዋል ሲል Reporters Without Borders የተባለው የጋዜጠኞች መብት ተከራካሪ ድርጅት አንድ በጥናት የተደገፈ መረጃን ይፋ አደረገ። እንደ ድርጅቱ ጥናት በአማካኝ በአመት ባለማችን 80 ጋዜጠኞች በሙያቸው ምክንያት ይገደላሉ። ከጎርጎሮሳውያኑ 2003 እስከ 2022 ባሉት 20 ዓመታት የመዘገብና የማሳወቅ መብት ያላቸው ባለሙያዎች በብዛት የተገደሉበት ዓመታት እንደነበሩ መቀመጫውን ፓሪስ ያደረገው የጋዜጠኞች መብት ተሟጋች ድርጅት ይፋ አድርጓል። ከተገደሉት ጋዜጠኞች ቁጥር ጀርባ ለጋዜጠኝነት ፍቅርን ስብዕና ተሰጥቶና ቁርጠኝነት ያላቸው እውነትን ፍለጋ መረጃ ለማሰባሰብ ሲሉ ህይወት የከፈሉ ባለሙያዎች ናቸው ሲሉ የጋዜጠኞች መብት ተከራካሪው ድርጅት ዋና ጸሐፊ ተናግረዋል። ኢራቅና ሶሪያ ጋዜጠኞችም ሆነ ጋዜጠኛ ሆኖ ለመስራት በጣም አደገኛ የተባሉ አገሮች ናቸው ሲሉ የተናገሩት የድርጅቱ ተጠሪ ባለፉት 20 ዓመታት በእነዚህ ሀገራት በአጠቃላይ 570 ጋዜጠኞች ወይም ባለም አቀፍ ደረጃ ከተገደሉት ጋዜጠኞች መካከል ከአንድ ሶስተኛ በላይ የሚሆኑት በኢራቅና በሶሪያ መገደላቸውን ተናግረዋል። በዩክሬን እየተካሄደ በሚገኘው ጦርነት ምክንያት በተሰናባቹ 2020 ዓመት የጋዜጠኞች ሞት ጨምሯል። በዩክሬን ባለፈው የካቲት ወር ጦርነቱ ከተቀሰቀሰ ወዲህ እስከዛሬ 8 ጋዜጠኞች ተገድለዋል። በአሁኑ ወቅት በአውሮፓ ከሚገኙ ሀገራት መካከል ዩክሬን ለመገናኛ ብዙሃን አደገኛ የሆነች ሀገር መሆኗም ተገልጿል። ባለፉት 20 ዓመታት ውስጥ 25 ጋዜጠኞች የተገደሉባት ሩሲያ ውስጥም ከዩክሬን ቀጥሎ የጋዜጠኝነት ሙያ አደጋ ላይ የወደቀበት ቦታ ነው። የሰሜን ጦር ቃል ኪዳን ሀገራት ኔቶ ዋና ተጠሪ ጀንስ ሽቶልተንበርግ ጀርመን እና ሌሎች የኔቶ አባል ሀገራት ለዩክሬን የጦር መሳሪያ ማቅረባቸውን እንዲቀጥሉ ጥሪ ያቀረቡ የኔቶ ዋና ተጠሪ የጦር ቃል ኪዳን ህብረቱ ለዩክሬን ተጨማሪ የጦር መሳሪያ ቁሳቁሶችን ማግኘት እንደሚፈልግ የገለጹት የአዲስ ዓመትን አስመልክቶ ኖርዌይ ለሚገኘው የጀርመን ዜና አገልግሎት ቃለ ምልልስ በሰጡበት ወቅት ነው። ለዩክሬን ወታደራዊ ድጋፍ መስጠት ወደ ሰላም የሚያደርሰው ፈጣን መንገድ መሆኑን የኔቶ ዋና ጸሐፊ ተናግረዋል። የሩሲያ ፕሬዝዳንት ቭላድሚር ፑቲን ዩክሬንን መቆጣጠር እንደማይችሉ ማመን ይኖርባቸዋልም ብለዋል። የዩክሬን ነጻ ዲሞክራሲያዊ መንግስቷና ህልውናዋ ሲረጋገጥ የድርድር መፍትሄ ሊኖር ይችላል ሲሉ የሰሜን ጦር ቃል ኪዳን ሀገራት ኔቶ ዋና ተጠሪ ጀንስ ሽቶልተንበርግ ተናግረዋል። የማይናማርዋ የቀድሞ መሪ አንግ ሳን ሱቺ ተጨማሪ የ7 ዓመት እስራት ተፈረደባቸው። በአዲሱ ብይን መሰረት የ77 ዓመቷ የቀድሞ የማይናማር መሪ በድምሩ 33 ዓመት በእስር ቤት ውስጥ እንዲያሳልፉ ነው የተወሰነባቸው። በሚያንማር ያስቻለው ፍርድ ቤት የ77 ዓመቷ የኖቤል የሰላም ሽልማት ተሸላሚ በአምስቱም የሙስና ወንጀል ጥፋተኛ ሲል ወስኗል። ከሁለት ዓመት ገደማ በፊት የሚያንማር ጦር በዲሞክራሲያዊ ምርጫ የተመረጡትን አንግ ሳን ሱኪን በኃይል ገልብጦ ስልጣን ከያዘ በኋላ ፖለቲከኛዋ በቁም እስር ላይ ቆይተው እንደነበር የሚታወስ ነው።
በመጨረሻም ዜና ረፍት ባለም ዙሪያ የሚገኙ የግር ኳስ አፍቃሪዎችን ጨምሮ ያለም ታዋቂ ሰዎች በብራዚሉ የግር ኳስ ንጉስ ፔሌ ከዚህ ዓለም በሞት መለየት ሀዘናቸውን እየገለጹ ነው። ፔሌ በሚል ቅጽል ስሙ የሚታወቀው የብራዚሉ የግር ኳስ ንጉስ ኤድሰን አራንተስ ዶናስ ሜንቶ የነቀርሳ ህመሙ ጠንቶበት ባለፉት ሳምንታት በሆስፒታል ሲረዳ ቆይቶ ትናንት ምሽት ማለፉ ነው የተሰማው። ፔሌ እግር ኳስን ወደ ስነ ጥበብና ወደ መዝናኛነት የቀየረ ለድሆችና ለጥቁሮች በጥበቡ ድምጽ የሰጠ ሲል ወጣቱ ብራዚሊያዊ የእግር ኳስ ኮከብ ኔማር ሀዘኑን በመግለጽ አወድሶታል። የዓለም አቀፉ የእግር ኳስ ፌዴሬሽን ፊፋ በበኩሉ እግር ኳስና ዓለም ስለ ፔሌ ያዝኗል ሲል የሀዘን መግለጫውን አስተላልፏል። በቆርቆሮሳውያኑ 1958ና 1962 እንዲሁም 1970 ለብራዚል የዓለም እግር ኳስ ዋንጫን ያሸነፈው ፔሌ በቆርቆሮሳውያኑ 2000 የክፍለ ዘመኑ ኮከብ ተጫዋች ተብሎ በፊፋ መመረጡም ይታወቃል። ብራዚል የዓለም እግር ኳስ ንጉሱ ረፍቷን ተከትሎ የሶስት ቀናት የሀዘን ጊዜን አውጃለች። ዶቼ ቬለ ነው። ከዶቼ ቬለ ዜናውን ለማብቃት ርዕሰ ዜናዎቹን በድጋሚ እንሆ። በሰሜን ኢትዮጵያ ለሁለት ዓመታት በዘለቀው የእርስ በርስ ጦርነት ለኢትዮጵያ መንግስት ድጋፍ ሲሰጡ የነበሩ የኤርትራ ወታደሮች ከትግራይ ክልል ሽረና አክሱም ከተሞች ወጥተው ወደ ድንበር በኩል አምርተዋል ሲል የዓይን እማኞችን ጠቅሶ ዛሬ ሮይተርስ የዜና አገልግሎት ዘገበ። ከህግ አግባብ ውጪ እየተፈጸመ ያለው እስር በአስቸኳይ ይቁም ሲል የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጎ ዛሬ ባወጣው መግለጫ አሳሰበ። ዜናው አበቃ።